በሰሜን ኢትዮጵያ በተደረገው ጦርነት 109 ቤተክርስቲያናት እንደተጎዱ ተገለጠ። በሰሜን ኢትዮጵያ በተደረገው ጦርነት 109 ቤተክርስቲያናት እንደተጎዱ የገለጡት የሰሜን ወሎ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ ኤርሚያስ ናቸው። ብፁዕነታቸው ዛሬ የካቲት 25 2014 ዓመተ ምህረት ረፋድ ላይ በአዲስ አበባ ሀገረ ስብከት መሰብሰቢያ አዳራሽ ለተገኙት ለሀገረ ስብከቱ ገዳማትና አድባራት አስተዳዳሪዎች ካቀረቡት መነሻ ሐሳብ መረዳት እንደሚቻለው በጦርነቱ ከፍተኛ ጉዳት የደረሰባት ቅድስት ቤተክርስቲያን እንደሆነች መረዳት ተችሏል። ብፁዕነታቸው እንደገለጹት ከሆነ ቤተክርስቲያኒቱ ተጎጂ የሆነችው ከትግራይ በኩል የመጣው ኃይል ምሽግ ስላደረጋትና በዚህም የተነሳ በተደጋጋሚ ከባድ መሳሪያ በመተኮሱ ምክንያት ነው። በከባድ መሳሪያው የተጎዳው ህንጻ ቤተክርስቲያን ብቻ ሳይሆን በአገልግሎት ላይ የነበሩ ካህናት፣ በቅዳሴ ላይ የነበሩ ምእመናንም ጭምር ናቸው። በተለይ የአካል ጉዳተኞቹ አንዳንዶቹ ሰው ገና ሲያቸው ምን ነው ቢሞቱ ኑሮ የሚባሉ ናቸው። ራሳቸው ምን ነው በሞትኩ፣ ምን ነው ነፍሴ በወጣች የሚሉ አሉ። ህዝበ ክርስቲያኑ ከግል ጉዳቱ ይልቅ እጅጉን ያሳዘነው የህንፃ ቤተ ክርስቲያን ጉዳት በመሆኑ ህንፃ ቤተ ክርስቲያናቱን መልሶ መጠገን የስነ ልቦና ጠቀሜታው እጅግ ከፍተኛ መሆኑን አብራርተዋል። ብፁዕነታቸው በሀገረ ስብከታቸው ያለውን ህዝበ ክርስቲያን በደካማ ጎኑ ገብተው ሃይማኖቱን ሊያስክዱት ገንዘብ በጅተው የሚንቀሳቀሱ ኃይሎች በመኖራቸው ፈጠን ብሎ ቤተ ክርስቲያናቱን አድሶ ለአገልግሎት በማብቃት ህዝቡን ማጽናናት ይገባል ብለዋል። በአዲስ አበባ፣ በሰሜን አሜሪካ ያሉ አብያተ ክርስቲያናት ለሶስት ለአራቱ ነው አንድ የገጠር ቤተ ክርስቲያን መስራት ቀላል ነገር ነው። 4 ሚሊዮን 5 ሚሊዮን በላይ አወጣ። የአዲስ አበባ ትልልቅ ካቴድራሎች አሉ፣ አብያተ ክርስቲያናት አሉ። በጣም በገቢ ተደራጁ። እቅዳቸውን አቁመው ቢመለሱ ቤተ ክርስቲያን ስብስብ ብላ አዲስ አበባ ባትቀር። የአዲስ አበባና የጉራጌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከ ጸዴቅ በበኩላቸው በሰሜን ወሎ ያለውን ችግር አጽንኦት ሰጥተው ከየአድባራቱና ከየገዳማቱ ለመጡት አስተዳዳሪዎች፣ ጸሐፊዎችና ለሌሎች የስብሰባው ተሳታፊዎች ምን ብናደርግ ይሻላል የሚል ጥያቄያቸውን አቅርበዋል። አሁን ስግብግብ መሆን አያስፈልግም ነው ቅድም እንዳሉት ብፁዕነታቸው። አሁን ይሄኛው በጣም የበዛበትን መቀነስ ያስፈልጋል። አካሉን ማመጣጠን ያስፈልጋል። ከበዛው ክፍል ላይ ቆርጦ ሌላው ለጎደለው አካል መጣፍ ያስፈልጋል እና እኛ ይህን ያህል ስራ አለብን እንዲህ ነው የምንለው ሁሉም የእግዚአብሔር ልጅ ሁሉም የእግዚአብሔር ቤት ስለሆነ በዛ መንፈስ አስበን ከግምጃ ቤታችንም ከኪሳችንም ከምእመናንም ከበጎ አድራጊዎችም ከመልካም ልብም የሚሰጡ ነገሮች ይኖራሉና እነዚያን ማድረግ እንድንችል ነው። እንግዲህ አሁን ግንዛቤ ነው እና አሁን ምን ያስፈልጋል ማለት ነው። ከየአብያተ ክርስቲያናቱ ትንሽ ከዚህ የበለጠ ደግሞ ችግር ስለሌለ ከዚህ በኋላ ለምናስቀምጥለት ለባሰ የምንለው ነገር የለም። ለእኔ የሚገባኝ ከዚህ የበለጠ ችግር ምን ይመጣል ነው ምለው እና ይሄንን ታሳቢ አድርገን እንደኔ ኮሚቴ ፎርም ቢደረግ ከዛ በኋላ ጊዜ ወስዶ በጥበብ በሲስተም ሳይንዛዛ የራሱን እቅድና መርሃ ግብር አበጅቶ መስራት በሚችል የሚል ጥቆማ ነው። ነገር ግን ከእናንተ ደግሞ ሀሳቦች ካሉ የተሻሉ የበለጡ ነገሮች ካሉ እነዚያን ወስደን ብፁዕነታቸው እንግዲህ አስገንዝበዋል። ፈረስ ያደርሳል እንጂ አይዋጋም ነው አድርሰዋል እንትናቸው። አሁን መዋጋት ያለበት ይሄ ነው እና ሀሳብ ካላችሁ
100 ምናምን አብያተ ክርስቲያናት ነው ያሉ አዲስ አበባ። ለሁለትና ለሶስት ብንቀናጅ አንዱን ቤተ መቅደስ መልሰን መቅደስ ማድረግ አያቀተንም። ሳሊተ ምህረትና ሲኤምሲ ቢቀናጁ ሲሆን ሁለት ሶስት መቅደስ ይሰራሉ። ካልሆነ አንድ መቅደስ ማደስ ወደ ነበረበት መመለስ አያቀተንም ብያምናለሁ። ንዋየ ቅድሳቱንም ቤተ መቅደሱንም ወደ ነበረበት መመለስ የሚቻልበት አካሄድ ቢኖር በጎ ነው የሚል ምልከታ ነው እኔ የሚያባቴን ሐሳብ ማዳብረው። ይከብደናል የሚል ምንም አይነት እንትን ሊኖረን አይገባም። የኛነታችንንም አቅም መግለጥ አለብን በዚህ ወቅት። እግዚአብሔር ይመስገን። የኢትዮጵያ ኦርቶዶክስ ቤተክርስቲያን የኛ ያያያዝ ችግር የአመራር ችግር ካልሆነ በቀር ምን አጣች? ብዙ ምእመናን አሉ፣ ምን እናድርግ የሚሉ፣ ምን እንታዘዝ የሚሉ። ስለዚህ ያለንን ተጠቅመን ይህንን ሞሾ በልማትና መልሰን በማልማት ቁጭታችን መወጣት እንጂ ሁሌ ችግሩን መናገር፣ ሁሌ ሀዘኑን መናገር ለፈጸሙ ሰዎች የበለጠ ደስታ ስለሚፈጥር መልሰን በማልማት ቁጭታችን እንወጣ። ብፁዕ አቡነ መልከጼዴቅ ባስቀመጡት አቅጣጫና የገዳማቱና የየአድባራቱ አስተዳዳሪዎች በመከሩት መሰረት 7 አባላት ያሉት ኮሚቴ ተዋቅሯል። በሊቀ ጉባኤ አባ ተክለ ሃይማኖት ሰብሳቢነት እነዚህ 7ቱ ይመራሉ። እነዚህም መላከ ሰላም ይትባረክ፣ መላከ ጸሐይ አባ ኃይለ መለኮት፣ መላከ ብርሃን ክብሩ፣ መላከ ገነት ልሳነ ወርቅ ተስፋ፣ መጋቤ ስርዓት ሳህሉ የማታ። እነዚህ 7ቱ ናቸው። ማን ነው 7ቱ? እንግዲህ ቅድም ባልነው መሰረት ኮሚቴዎች ናቸው። ከፈለጉ አስፈላጊ ነው ካሉ ካመኑበት ንዑስ ኮሚቴ ሊኖራቸው ይችላል። ስለዚህ ይሄ እንግዲህ ደብዳቤው ይደርሳቸዋል ማለት ነው። እንደ ኮሚቴ በዚሁ ብቻ የሚቀር አይደለም። ደብዳቤ ተጽፎ በጸሐፊው ይደርሳቸዋል። ህጋውያን ናቸው ማለት ነው። አዲስ አበባ ሀገረ ስብከትን የሚወክሉ ናቸው። የመጀመሪያ ስራቸው እንግዲህ ከየት እንደሚጀምሩ አሁን ግርድፍ ነገሩን እንጂ ዝርዝር ነገሩ ለነሱ እየመጣላቸው ይሄዳል። ጥናት ማድረግ ነው፣ ጥናት ማካሄድ። ስለዚህ የመጀመሪያ ጥናት በቅርብ ያሉ መረጃዎችን፣ ከዛ በኋላ ጉዞ ካስፈለገ እንደ ጉዞ ሌላም ሌላም የሚመጣላቸውን ሀሳብ ተከትለው ያው እኛም አለን እየነገሩን፣ ብፁዕነታቸውም አሉ እኔም አለው፣ እኛም እናማክራቸዋለን ማለት ነው። እነዚህን እንግዲህ አብያተ ክርስቲያናቱን ማጥናት ማቀናጀት፣ ስለዚህ የቤት ስራቸውን እነሱ ያሰቡትን ነገር ሲጨርሱ ጥናታቸው ይነግሩናል ማለት ነው። እንደ ሀገረ ስብከት ከጸደቀ በኋላ ወደ ስራ ይገባል ማለት ነው። ኮሚቴው በሰሜን ወሎ ሀገረ ስብከት ያለውን ጉዳት አጥንቶ የማቅረብ ኃላፊነት ያለበት ሲሆን ከዛሬ የካቲት 25 2014 ዓ.ም ጀምሮ በሀገረ ስብከቱ ህጋዊነት ኖሮት የሚንቀሳቀስ መሆኑን ያብራሩት ብፁዕ አቡነ መልከ ጼዴቅ ሰሜን ወሎ ብቻ ሳይሆን ዋግምራና ደቡብ ወሎ ሀገረ ስብከት የጦርነቱ የጉዳት ሰለባ መሆናቸውን ገልጸው የአዲስ አበባ አድባራትና ገዳማት የየድርሻቸውን መወጣት እንዳለባቸው አሳስበዋል። ንፉግ ሰው እንዳይኖር በተቻለ መጠን ሁሉም ለጋ ሲሆን ለመስጠት ተዘጋጁ። ያላችሁን ነገር አውጡ። ንዋየ ቅድሳቱም ይሁን ገንዘብም ይሁን ከዚህ የበለጠ ነገር የለም። ያው ከተቻለ ቅድም እንዳልኳችሁን የስጋት ስላለኝ ነው። ነገ ሌላውም ሀገረ ስብከት ያው ተመሳሳይ ችግር ይዞ ስለሚመጣ በዋናነት ሰሜን ወሎ ቢሆንም እነዚያንም ታሳቢ አድርገን ይሆን ነገር ከጸበሉ እንዲቀምሱ የሚደረግበት ነገር እንዲኖር ነው። ከዚህ በፊት በኖቲያት ሚዲያ ላይ ብፁዕ አቡነ ኤርሚያስን ቃለመጠይቅ ባደረግንላቸው ጊዜ በሀገረ ስብከቱ 84 አብያተ ክርስቲያናት እንደተጎዱ ገልጸን እንደነበር ይታወሳል። አሁን በተጨባጭ በተሰበሰበው መረጃ መሰረት የተጎዱት ቤተ ክርስቲያናት ቁጥር ወደ 109 አድጓል።
የተወደዳችሁ የኖቲያት ሚዲያ ቤተሰቦች በአዲስ አበባ ሀገረ ስብከት መሰብሰቢያ አዳራሽ ውስጥ ስለ ሰሜን ወሎ ሀገረ ስብከት የተመከረውን ዝርዝር መረጃ ይዘንላችሁ ከጥቂት ቆይታ በኋላ እንመለሳለን። እስከዚያው መልካም ቆይታ። Thank you.